በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩካን እግዚአብሔር ልጆች በእያላችሁበት ክርስቶስ ከሰማያ ሰማያት ይወደዳችሁ ምረጣችሁ ይጠራችሁ ወርዶ የእናንተ መስቀል ላይ ተሰቅሎ በእናንተ መቃብር ገብቶ ከሞትና ከመስቀል ከፍርድ ያዳናችሁ መድኃኒትና ተስፋ ሆኖ የተጠበቃችሁ አጥር ቅጥር ሆኖ የሚጠብቃችሁ እሱ አባትረኛ የሆናችሁ እናንተ በጎች ሆናችሁት ሁላችሁም ደምን ቆያችሁ ቸርነቱ ብዙ የሆነ ምረቱ ብዙ የሆነ የዋህው ደጉ ቀኑ ቸሩ አባትና አምላክ ስሙ ብሩክ ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ እንድትሆኑ ዩቲዩብን እንድታስተካክሉላችሁ ሰብስክራይብ የሚለውንና የደወል ምልክቱን መጫን ይኖርባችኋል። ከዛ ውጪ ያላችሁን ሐሳብ እንዲው አስቀምጡ። ደግሞ ቤተሰቦቼ በትማሩበትን ሰዎች እንዲሰሙት ማካፈል የማካፈል መንፈሳዊ ግዴታም እንዳለባችሁ መርሳት የለባችሁ። እግዚአብሔር እናንተና ዘራችሁን ይባርክ። እንግዲህ ዛሬ ሚስቶች ለከባሎቻቸው ጋር ባላቸው ኑሮ ማድረግ የሌለባቸውን አንዳንድ ነጥቦች ነው የምንካፈለው። እንግዲህ እናንተ ሁለት ሆናችሁ አንድ ተጣበቃችሁ ዛፎች አብራችሁ የምታድጉ የምትለመልሙ ቅርንጫፍ የምትሆኑ የብዙ አዋፍ መጠለያ የብዙ ልጆቻችሁ መኖሪያ መመኪያ የሆናችሁ ናችሁ። ስለሳችሁ ያላችሁን ግንኙነት ሁልጊዜ በጥበብ በእምነት በትምህርት መደገፍ ይገባል። በየቀኑ የምንማራቸው ትምህርቶች ብዙ ጥቅም እንደሚሰጣችሁ በተለያየ አጋጣሚ እግዚአብሔር እንደሚያስተምራችሁ እረዳለሁ። በዚህ እግዚአብሔር እናመሰግናለሁ። ክብሩ የሱ ነው፣ ምስጋናውም የሱ ነው። እና ዛሬ እህቶቼ እና እናቶቼ ማካፍላችሁ ከትዳር አጋራችሁ ጋራ ከወድ ባለቤታችሁ ጋራ ስትኖሩ ባላችሁ ራስ መሆኑን የቤቱ ራስ መሆኑን መቀበል የመጀመሪያው ነገር ነው። የቤቱ ራስ ማለት እግዚአብሔር የቤተክርስቲያን ክርስቶስ የቤተሰብ ራስ እንደሆነ እናንተ ደግሞ በእናንተ ቤት ውስጥ ዋና ሆኖ ኃላፊ ሆኖ ተጠሪ ሆኖ መሪ ሆኖ በደግነት የሚያስተዳድር ራስ መሆኑን ተቀብላችሁ መኖር ያስፈልጋል። አንዳንዴ እቀበለዋለሁ እኮ እሱ ራስነቱን አይወጣም የሚሉ ሚስቶች አሉ። ራስ የራስነቱን ኃላፊነት እንዲወጣ ሚስት ከፍተኛ ድርሻ ማድረግ አለባት። አቢዩዝ እያደረገችው ወይም እንደማይችል እየነገረችው ራስ መሆን አልቻለም ብትል ብትከሰው ራስ እንዳይሆን የምታደርገው እሷ ነች ማለት ነው። እና እናንተ ግን እነዚህ እንዳታደርጉ ባሎቻችሁ ወደ ራስነት ደረጃ እንዲደርሱ ኃላፊነት እንዲሰማቸው ይሄ ምንድን ነው በመልካም እንዲጀግኑ መርዳት ላይ በጣም ማተኮር ያስፈልጋል። የራስነት ቦታቸው ስትሰጧቸው ወደ ደግነታቸውና ወደ ይሄ ምንድን ነው ከራሳቸው ከማንነታቸው ጋር መጣራት ያቆማሉ። አንዳንድ ባሎች አልተከበርንም የሚል ስሜት ስለሚሰማቸው ጥቃት ይፈጽማሉ በተለያየ መንገድ በንግግርም በተለያየ መንገድ። እና እንደዛ እንዳይሆኑ እንዲረጋጉ ያደርጋቸዋል። እና ራስነትን መቀበል ያስፈልጋል። እነሱ እናንተን አካልነት መቀበል ግዴታ እንዳለባቸው ሁሉ እናንተም ባል የቤቱ ራስ መሆኑን መቀበል አለባችሁ። በፍጹም የእነሱን ቦታ ለመተካት እንዳትሞክሩ። በገነት መካከል ሔዋን የአዳምን ቦታ ለመተካት ሞክራለች። የመጀመሪያውን ጉዳይ ከእባብ ጋር ያወራችሁ እሷ ነች። ባሏንም እሱ ራስ መሆን የሚገባው እሷ ራስ ሆና ሳለምንም ጥያቄ ነው ፍሬውን የበላው። ግን እንዴት አይነት በሽታ እንዴት አይነት የተገለባበጠ ፍርድ እንደመጣባቸው ታውቃላችሁ። ቤታቸውን የተናገው ስፍራ ለቀው ሲሰደዱ ድረስ ነው የሆኑት። እና ምንድነው ሁሌም ቢሆን እባቡ ራስነቱን ወላንችን ለመስጠት ያባብልሻል በተለያየ መንገድ። አይችልም፣ ሰነፍ ነው፣ ጠንካራ አይደለም፣ አይወስንም፣ ፈዛዛ ነው ያለ ብቻ ብዙ ነገር እየሰራ አንቺን ራስ አድርጎ ለመቀመጥ ይሞክራል። አንቺ ራስ ብትሆኚ ችግር እኮ የለበትም፣ ግን ችግር አለበት። እግዚአብሔር ያልሰራውን ፈጽሞ በአንቺ ሕይወት ውስጥ መተርጎም የለም። እና ይህን በጣም መጠንቀቅ ያስፈልጋል። ሌላው ሁለተኛው የሚያንቋሽሽ ንግግርን መናገር በፍጹም አያስፈልግም። ያው ክፉ ንግግርን ተለማምደን ስለኖርን የክፉ ንግግርን ጉዳት መቼም ሰፈር ውስጥ
ከሰው ጋር በንጋጭ በሰላም ወታችን እንደዚሁ በንጋጭ የተወሰነ ጉዳት ይኖር ይሆናል። ግን በክፉ ንግግር ግን ቤት ውስጥ ስንጋጭ ቤት ነው የሚያፈርሰው እና ውጭ እንደሚፈጠረው አይደለም ውጤቱ። በፍጹም የትዳር ጓደኛሽን አካልሽን ክፉ ንግግር መናገር እንዳታደርጊ። እንደውም መጀመሪያ መሆን ያለበት ቀን ጊዜን ቀንን አስተካክለሽ እንደ አነስቶ የተፈጠሮ በልቡ ቂምን ክፉ ሐሳብን ተሸክሞ ምናልባት ድሮ ስለሚችል ይቅርታ መጠየቅ ያስፈልጋል። በዚህ ነገር ምንም ምክንያት መስጠት አያስፈልግም። ተበሳጭተሽ ይሆናል፣ ጎርቶሽ ይሆናል። ግን አሁን ለሱ የሚሆን ትምህርት ሲሰጠው ለሱም የራሱ መልእክት አለው። ግን አንቺን በተመለከተ ግን ፈጽሞ ካፍሽ ክፉ ንግግር መናገር የለብሽም። በምሳሌ 31 26 ላይ ያለችው መልካም ልባማ ሴት አፏን በጥበብ ትከፍታለች ይላል። ሁሌ የምትናገረውን ታውቃለች፣ ደግሞ የርህራሄ ሕግ በምላሷም አለ ይላል። ምላሷ ላይ የርህራሄ ሕግ የደግነት ሕግ ነው ያለው። ስለዚህ ልባም ሚስት፣ ልባም መልካም እናት፣ መልካም የትዳር አጋር ለመሆን ሁልጊዜ ከንፈሮችሽን መዝጋት ያስፈልጋል። ሌላው የግንኙነትን የአልጋ ላይ ግንኙነትን እንደ መቅጫ አድርጎ መጠቀም እሱ በጣም አደገኛ ነገር ነው። ወደ መጥፎ አካሄድ የትዳርን አቅጣጫ ሊመራ ይችላል። ስለዚህ በተለይ የወንዶች ፍላጎት ከሴቶች ፍላጎት የበለጠ ስለሆነ በዚህ መንገድ ልትቀጭው የምትሞክሪ ከሆነ ከቤት ውጣልኝ እንደማለት ነው እና ሌላ ሰው ጋር ሄዶ እንዲሰናከል መንገድ ነው የምትከፍችለት ማለት ነው። እግዚአብሔርም ቃል በአንደኛ ቆሮንቶስ 7:5 ላይ ለጸሎት ትተጉ ዘንድ ለመጸለይ እንኳን ስትፈልጉ ተስማምታችሁ ለጊዜው ካልሆነ በስተቀር እርስ በርሳችሁ አትከላከሉ የሚለውን ቃል ሁሌ መርሳት የለብሽም። እግዚአብሔር ቃል ይሄ ነው። ሴት ልጅ በራሱ አካል ላይ ስልጣን የላት ስልጣን የባሏ ነው፣ ባለም እንዲሁ በራሱ አካል ላይ ስልጣን የሚስቱ ነው ይላልና። አንዳንዶች ሶስተኛው ነጥብ ምንድን ነው? አንዳንዶች ለልጆቻቸው ቅጥ ያጣ ፍቅር በመስጠት የትዳር አጋራቸውን ይዘነጋሉ እና አንቺም ይህንን ነገር በፍጹም እንዳታደርጊ መጠንቀቅ አለብሽ። ልጆችሽን ውደጂ፣ አፍቅሪ፣ ተንከባከቢ። እናትነትሽ የሰጠሽ ከእግዚአብሔር የተቀበልሽው አደራ ነው። ግን ደግሞም የት ገባ፣ እንዴት ሆንክ፣ ምን ለበስክ፣ ምን በላ፣ እንዴት ዋልክ ማለት ያስፈልጋል። ከእሱ ጋርም ያለሽን ጊዜ እንዲሁ ለሌላ መስጠት የለብሽም። እግዚአብሔር ቃል ዘፍጥረት 3:16 ላይ ፈቃድሽም ወደ ባልሽ ይሆናል እርሱም ገዥሽ ይሆናል ይላል። አንዳንዴ ልጆች ይገዙናል ቤት ውስጥ፣ ግን እግዚአብሔር ቃል የሚለው ባልሽ ፈቃድሽ ወደ ባልሽ ይሆናል እሱ ገዥሽ ይሆናል ነው የሚለው። ስለዚህ ወደ እሱ ፍቅር ጊዜ ሊኖርሽ እንደሚገባ ነው። ሌላው አንዳንዴ ስራ ሲሄዶ ገንዘቡን የትም ያምጣው እንጂ ችግር የለም ማለት ከእሱ ይልቅ ከልፋቱ ከጥረቱ ይልቅ ውጤቱ ላይ የምታተኩሪ እንዳትሆኝ። አበርቺው፣ በእሱ እንደምትመኪ በእሱ እንደምትኮሪ ከእግዚአብሔር ቀጥሎ ባለው ኑሮ በእሱ የእሱ ሚስት በሆንሽ ደስተኛ እንደሆንሽ በልፋቱ በጥንካሬው ደስ እንደሚልሽ ንገሪው። ከገንዘቡም በላይ የበለጠ ባልሽን ሰራተኛ ታደርገዋለሽ፣ የብርቱ የሚንቀሳቀስ እና የሚያለም ታደርገዋለሽ። እና ብሩን ብቻ ስትይ ግን እኔን ሳይሆን ገንዘቤን ነው የምትፈልገው ይላል። እንግዲህ አንቺም ራስሽ እንደዚህ ብትሆኝ ምን ይሰማሻል? ለአንቺ ስሜት ሳይኖረው ገንዘብሽን ብቻ አምጪ ቢልሽ ምን ይሰማሻል? እንደዛ አይነት ዝለት የሞላበት ግንኙነት እንዳይኖረሽ መጠንቀቅ ያስፈልጋል። ሌላው ምንድን ነው? ዝም ማለትን አንዳንዴ ስታበዢ በሽታ ሊሆን ይችላል። ቁስል ካልታከመ ካንሰር ይሆን የለ? ልክ እንደዚሁ ነገርን ሁሉ በሆዴ ነው እያልሽ ያየሽውን የሰማሽውን የምታየውን ሁሉ በሆድሽ ይዘሽ በኋላ ችግር ሊፈጥርብሽ ይችላል። የማይድን ቁስል በውስጥሽ ሊፈጠር ይችላል። ወሳኝ በሆኑ ጉዳዮች ላይ ከባልሽ ጋር በጥሩ አጋጣሚዎች ሆነሽ መነጋገር ያስፈልጋል። ተነጋግረሽ ሀሳብሽን መግለጽ፣ ልክ ያለሽው ነገር ካለ መታረም፣
ልክ የሆንሽውን ነገር ደግሞ በፍቅር ማረም እንዲያስ ለመመድ ያስፈልጋል። ነገርን በሆድ መያዝ ጥሩነት ነው ብሎ አንዳንድ ሰዎች ያስባሉ፣ ግን ጉዳት አለው። ሌላ ስድስተኛው ነገር ምንድን ነው? ዋና ነው የሚለውን ነገር አትንኪበት። በጣም ዋና የሚለው ለምሳሌ ባልሽ ኳስ ሊወድ ይችላል። ኳሱን መንካት የለብሽ። የሆነ ብቻ አንድ ነገር የሚወደው ነገር ሊኖረው ይችላል። እና ልጆቹም ሚስቱም ቤተሰቦቹም እንዲነኩበት የማይፈልገውን ነገር አትንኪበት። ሚስቱ ነኝና መብት አለኝ ብለሽ ማለት ነው። ምናልባት ደግሞ እሱ ዋና የሚለው ነገር ጠቃሚም ላይሆን ይችላል እኮ። እስከዚህም የሆነ ይሆናል። አታናንቂበት። እሱን ማክበር ማለት የሚያከብረውና በጣም ለእሱ ዋና የሚለው ነገር ጭምር ማክበርም ጭምር መሆኑን መርሳት የለብሽ። ሌላው አንዳንድ እናቶች ማንነት ይበቃዋል፣ ቆንጆውን ካልሆንክ ንጹሁን ካልሆንክ ይላሉ። የክፍለ ሀገሩ የገጠሩ የምኑ ብዙ ነው የሚሰማው ታውቂያለሽ። እና አንቺም ራስሽን ንጽህና ጠብቀሽ ራስሽን ጥሩ አድርገሽ መኖር አለብሽ። የሚያየው በአይኖቹ ባንቺ ላይ እንዲያርፉ ማድረግ አለብሽ። ማንነት ብቻ አይበቃም፣ ውበትም ያስፈልጋል። እና ይህን ነገር በደንብ አተኩረሽ ማየት ያስፈልጋል። እንግዲህ ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ። ልባም ሴት ከጥበብ ብዙ ነገር ትወስዳለች፣ እግዚአብሔር ከሚያስተምራት። ያችን መልካም ሴት ምሳሌ 31 ላይ ያለችውን እስቲ አንብቢያት፣ ምን አይነት ሙሉነት እንዳላት በብዙ ነገር። እና አንቺም እንደዚሁ በቃ ራስሽን ማሻሻል መሸነፍ አይደለም። አንዳንድ ሰዎች በቃ የሆነ ጥሩ የሚመስለውን እንኳን ትምህርት ሲሰሙ እሱን በማድረጋቸው እንደተሸነፉ የሚሰማቸዋሉ። ለእሱ ስለሆ እንደዚህም ሆነው እንደዚህ ይህን ያህልማ አልሆንም የሚሉ አሉ። መሻሻልን፣ ማወቅን፣ መገንዘብን፣ መሰልጠንን እንደ መሸነፍ የሚቆጥሩ። አንቺ ግን በዛ እንዳትሆኝ ሁልጊዜ ራስሽን አሻሽ፣ በእውቀትም በትምህርትም። በቃ አበቦቻችንን ስንኮተኩታቸው ስናረማቸው ስንመግባቸው አይደል አበባ የሚሆኑት ፍሬ የሚሆኑት የሚፈኩት ቤቱን የሚያሳምሩት። አንቺም አበባ ነሽ፣ የሳሮን ጽጌረዳ ነሽ፣ እግዚአብሔር በምድረ በዳ ያሳደገሽ አበባ ነሽ። ስለዚህ በደንብ አድርገሽ ቤትሽን ኑሮሽን መንከባከብ አለብሽ። የሆነንሽ እንደው እንደተጎዳሽ አድርገሽ አታስቢ። ለወንዶችስ የሚል ሰው አለ። አሁን ይህን ትምህርት ሲሰማ ለወንዶች ሳሳብ አንሳሰጡ በፉክክር መንፈስ ያሉ ማለት ነው። አንዱ ሲማር በጣም ብዙ ሰው ያስተምራል። አንድ ለምሳሌ ሁለት ባልና ሚስቶች ቁጭ ብለው መማር ሊያስፈልጋቸው እኮ ይችላል። ቤት ውስጥ ሚስት በደንብ ከተማረች ባሏን በዛ ላይ ታስተምረዋለች። ባል በደንብ ከተማረ ሚስቱን በጣም ያስተምራታል። ግድ ሁለቱም ካልተሰበኩ እኔ የሰማሁትን እሱ ካልሰማም አይባልም። አንዳንዴ ለአንቺ የሚነግርሽን ነገር እግዚአብሔር በደንብ አዳምጪ። ምናልባት ይህ ምረት ተሸክመሽ ልትሄጂ ይሆናል ወደ ቤትሽ። በአንቺ መልካምነት የምታስተምር ይሆን ትምህርት እግዚአብሔር አውቆ ጥበብ እያስተማረሽ ይሆናል። ምን ያውቃል? ማን ያውቃል? ስለዚህ እሱ አልሰማም፣ እሱ አልተማረም፣ እኔ ብቻ ተምሬ አትበይ። ያመነ ሰው አንድ ይበቃል። እናንተ የምድር ጨው ናችሁ ነው የሚለው። ጨው አንድ አንኳር ጨው ከጣልን ወጡን ያጣፍጠዋል እኮ። አንኳር ሆነሽ አንቺ ከተማርሽ ቤትሽን ትለውጫለሽ። እንደዚህ አስቤና እግዚአብሔርን አዳምጪ። ክፉ አይንካችሁ፣ ሰላም ይብዛላችሁ። የእግዚአብሔር ቸርነት የእመቤታችን በረከት በሁላችን ላይ ይሁን። ሰላም ሁኑ።